ትዝታ ዛርባ ምንጭ የትዝታይ አምድ ውቡ ትናንት በደማቁ ተጽፎ ጠንክሮ ካጥንት ዘወትር በሐሳብ ከሚነጉድ ልቤ ሸንጎል ቀመጥ ሌላ ሳላቀርባ ጠገቤ የሩጭሬ መዳረሻ የሁለንተናዬ ስዕል ማዕከል መተንፈሻ መድረክ ያንዱንም ሳልከለከል በንጋቱ ማብሰሪያ የአዋፋት ዝማሪ በህብር ዜማ ታጅቤ ሳዘግም በግሬ በሩቁ ሳያት ውበቷን ገልጣ ለጋ ፀሐይ አባያ ላይ ተቀምጣ ከማይታጨደው አረንጓዴ መስክ የሚወጣው ትነት በደስታ ሲያንበረክክ የልጅነት ጊዜ መሳይ አይጠገቤ ውበት ሆኖ ቢቀር ሁሉም ባለበት ተጋድሜ በመደብ መሳይ አልጋና ትራሴ ግድ ይሆናል በብዙ ወደኋላ መመለሴ የህይወትን መንገድ የሞላ ጅግም ይወደዳል ያሚጠላ በረድፍ ይመጣል በተፈጥሮ አበረታች አምሮ ይርቃል ከጥልቁም በታች ያለፈው ቁጥር አልባ ትዝታ ይሰካካል በወጉ ያሹት ለታ ከእውቀት ሸመታ ማይከዳ ጓደኛ ያስተዋወቅሽን ኩልፎ አንደኛ ጡቡ ክፍልሽስ በበትስ የደመቀው ሰፊው ሜዳሽስ ስንቱን ያስቦረቀው ያቺ ብረት ደወል አልማዜ አለንጋ ጫካው ሳለ ምንሄድበት ብጫውን ነገር ፍለጋ በዕለት አርብ በትምህርት ቀን ማሳረጊያ በህብረት ጽዳት ሲያምር መማሪያ በእንስቶች እልቅና ሲለቀለቅ ክፍል በተባዕታን ውሃ ግድግዳን መኳል ስፍራ ምታስት የጋሽ በላይ ሹል ጫማ ዝለት ሚያጠፋ የጋሽ ጌታቸው ዜማ የጦር መሪ ግርማ ተላብሶ ትእዛዝ ሰጪው ጋሽ ወልዴ ካሉበት ሚመጣ ገስግሶ ሰንደቅ ዓላማ ሲወጣና ሲወርድ እንኳን ተሜው ይቆማል ሚያልፍ በመንገድ ድሬዳዋ እሾህ ግራሩ የከበበች ሽቦ አጥሩ ከትምህርት ቤታችን መግቢያ ላይ ሻሜታ ነበረች ከሁሉም ምትለይ የተገረፈን በግርፍ ይጽናናል ቸኮሌት ሳናውቅ ብስኩት ተገባብዘናል ወይንም ያስንቀው ዶቅማ በደና ያልገዛል ያልቀማ በራኮሪ ሆኖ ጎምዛዛ በግፊያና ሽሚያ ሲገዛ የዛሬ ትውልድ ድል ያልገጠመው በየአይነቱ ጀሪካን ውሃውን ሲይዘው ቦርሳ ስር ተደብቆ ኩፍታና ሽልጦ ማንም አይበላ ከሁሉ አብልጦ ከአዲስ የጸብ ቀጠሩ መታደም አልፎም የከረመን መደጋገም የአርፋጅ ቀጣቱ ፈርማሲያዣው ከጠዋቱ ቢገድሉሽም የትንሽ ትልቋ ሳርማሌ ትውስታሽ ገዝፎ የሚወሳ ሁሌ ካምፕ ትምህርት ቤት የድንቁርና ጸሩ ጎረቤት ጁኒየርስ ቸር ነው ሰፈሩ ገደል ግቡ የት ነበርሽ ስንት ያፈሩ የጀላቲና ሸንኮራ ገበያ ምን ድንቅ አለ ከዚያ ወዲያ በማለዳው የህብረት ትምህርት ቤት ጉዞ መመለሻችንም አያውቅም ደብዝዞ ውሻ በሰፈሩን ምሳሌ ኮምኩመ ነው አለኛ ስባያሌ ጣል ጣል ያለች ፍቅር ባይኑካም ስንቱ ሲደናገር የቀለም ቀንዶች ፉክክር የእኛ መምህር ይበልጣል ክርክር በእድሜ አንድ ወቅት ሂደት ማይፋቅ ደማቅ አሻራ ያሳረፍንበት ቆንጆዋ ሲወራላት ጉልቤ ሲፈራ ልሉ አራዳ ወጣሪው ፋራ ጨጨፋ ቢጫወት ልብ አብሮ አካል ክፍል ሜዳ ሄዶ አምሮ አውራ ጎዳና ነጋዴና ሳንሻይን ፖሊስ ተግባደድ ልማት ይትያይን ጨርቅ ላንቴና አውቴ ሐዘንና ደስታ ተፈራረቀብን ስንቴ አያሌው ተማመን ባርቦና ቆጬ ክሪዝበርግና ብራኑና ሉጬ ፍረዝጊ ነብሮ ስፔን አቡቻ ከደጉ እስከ አዱኛ አራት መሳይ ቦክቻ የቀበሌው ሜዳ ቀይ መስቀል አውሮ በቡቡም ቡድን ተሰባጥሮ ክዊ ብሎኬት መናኸሪያ ሸል ሆስፒታል ረዳት መብራት አይል ጋይሜ አየር መንገድ ስንታሳልፈናል በዋዛ የማይወገድ የፕሮጀክቱ ፉክክርም የደራ ኤልያስ በርገና ገበየው ጥላውን ጋራ ርሆቦት አቤኔዘር ማራናታ የተመስገንስ ቡድን ብርቱ ትዝታ ወንዝሽስ እንዴት ነው ኩልፎ ሲበረታ የሚጥል ጠልፎ በደን የእንጨት ለቀማ ከምንጭ ሲረካ የተጠማ ዋናው የመረጫጨት ፉክክሩ ባካንድ ሶቶ ጉልበተኛ መንከሩ በአሳተራዎች ጊልና ቆሻሻ ስንቱ አሳድጓል የራሱን ውሻ በሳምንት ብዙ ቀናት በእናት ጓዳ በነጻም ሳይቀር ሲከሸን ኮዳ ማንስ ያሳዝጋሪን ከፍታዬ የታዘበ እስከርሞ ስንቱ እንደ ደህዬ የቡና ገለባ ክምር ጉብታ ሰርከስን ያናረ ባለውለታ የዳኖ ሸንኩራ የልማት ሙዝ የጫኑ ላንቴና ሼሌ ማንጎ የሚያፈስ በአመቱ ኩሌታ የሚትረፈረፍ የጭንቻ አፕል ቢፈልጉ ይገኛል ላንችን የሚመስል በ
በዝናብሽ ወራት ደመና ልቃቂት መስሎ ሰማዩ ያከማቸውን ሁሉ ጥሎ መሬቱ ለምሽቆ ረክቶልሽ ፈጥነው ሲያጀፈጅፉ ተክሎችሽ አረንጓዴ ቀለም ተቀብተሽ የከረመ ሙቀት ሲሰናበትሽ እኔም ካለሁበት ፀሐይ ስትበረታ ጸሎት አሰምቼ ምስጋና ለጌታ ለዕለት ግብሬ ሰናይ ጅማሩ ተስፋ ዝዬ በርትቼ በተፈጥሮ ደግሞ ሲመሽ መለሳለሁ የውበትሽን ሌላ ገጻ ያለው የስንቱ መነሻ ሲቀላህ ያስኩሉ የሼቻው ጫሙስ እንደምን አሉ ኮሚኒቲ ህብረት ለልማት ትዝታቸው ቢታሰብ ማዕት በዘርዛራ የኮሪ ዛፍና ሳር በዶሴው ልብስ በስኩዌር ስንማር አርፋጅ አጥር ዘላዩ መተረማመሱ ከነጋሽ ጋዴ ጋ ሌባና ፖሊሱ የግሪንላንድ ጣፋጭ ዳቦ ሽርሽር ወደ ኩልፎ በደቦ እንደወረደ ወንጂና በሻሸንኩራ ጠጥተን በግሳት ስናጓራ የመንታ ከተሞች እናት ሼቻ ሲቀላን ቁልቁል ሲያያት ምን ያልነበር አገኘው አጅፕን ሰፈር በቀለሞላስ ሚጀቦን በቀዝቃዛው አየር ገበያ ቁጠባ የትነበርሽ መድኃኔ ዓለም ቴሌ ዮሐና ፍሳሽ ገብርኤል ኮንሶ ሰፈር ዋናው ገበያ ልማት ኳስ ሜዳ ማረሚያ አውሮ ጣቢያ ኮሬ ቄራ ስንቷ ሳተራ ኮሚሽን መናኸሪያ ቀይ መስቀል ቶታል አቡጉ ተማሸል መለያ ተኮር ብቻ ያልጎበኘው ልዩነት ጥላቻ ምቴ የውዴው ዘብና ዋርካ ያለው አጋሪ ፍቃድ አንዲት ዛፍ አትነካ የተብርቄ ፎሰሴ አልታደለም ለውዳሴ ባልጭ ባርቦና አምባዛ ግዙፉ ነጫሳ ማይገኝ በዋዛ ጥቁር እንጨት ግራሩ እንኮይና የጫካ ምስሩ በረሃ ኮሪ በደና ሐረግ በዥዋዥዌ ሲያዝናና ዝንጀሮ ጦጣና ጉሬዛ የተፈጥሮ ደንሽ ስንቱ ታዛ ሸለምጥማጥ ኮርች ባለት ንቃቃቱ ሁሉን ያደለሽ ጌታ ፍጥረቱ የስዋይን ቆርኬ የሜዳ አህያ ነጭ ሳር የስንቱ ጉያ ባለ ግርማው አዞና ጉማሬ ይገዛሉ የሐይቆችን ፍሬ ወገኔ እንዳይኑ ብሌን ያለፈውን ትውልድ አደራ ነጭ ሳር በሰደድ ቃጠሎ በዋይታ ሲጣራ እምባ የለም ከንፈር መምጠጥ ይልቅ በተገኘው ለመታደግ መሸምጠጥ ለአገር ጥሪ ባልሰማ መቸለቱ ጎሜ ነው ተፈጥሮን መጉዳት ከጥንቱ የትልቅነት ማማው የአንቱነት ማሳያ ተፈጥሮን ያልገፋን ጊዜ ነው ወዲያ እቺ ብዙ ያልተዘመላት ከተማ ተመስላ በድንጉዛው መልክ በጥበቡ ሸማ የቀለማት ድንቅ ስብጥር ከልዩነት በላይ ውበትን ሲፈጥር ሰው ከመሆን በላይ ገዝፎ ግለኝነት አይታይባትም ተጽፎ አንቺ እንደምነሽ አድባሬ የማንነት መሠረት ምሰሶ ለግብሬ በእግዜር ድልድይ አናት በአባያና ጫሙ እምብርት በአድማሱ ዘርፍፎ ውበት ሲሳል ሙሽራ መሳይዋን ጨረቃ ለማየት መታደል በመሳጭ አደራደር ባጀቧት ከዋክብት የነፋሱ ሽውታ ሌላ ደስታ ሲጨምርበት ሰው ካለ ተፈጥሮ መኖሩ ባዶ መሆኑን አስቦ ፈጣሪ ማበጀቱ ሁሉንም ቀድሞ አስቦ ያልተገነዘብነው ሆኖ ሳለ ዋና የእኛና የተፈጥሮን ጥብቅ ዝምድና የራስ ሥጋና ደም አይነት ይመስላል የናፈቁትን ወዳጅ ማግኘት ይህን አይነቱን ስሜት ምታመጭ ያመልማል ወዴት ይገኛል አንቺን የሚገልጽሽ ቃል 2013 ዓ.ም አዲስ አበባ